ካሉት ወሬዎች መካከል ተወዳጇ ተዋናይት መሰረት መብራቴ ያልተሰሙ አዳዲስ መረጃዎችን ለታዲያስ አዲስ ሰጣለች። በኢትዮጵያ ቲያትርና ፊልም ላይ በቃ መጠቀስ ካለባቸው ጣት ተዋናዮች መካከል አንዷ ነች መሰረት መብራቴ። ዶላር ገላታለሁ እኔም እስኪ ላውራት። መሲ እንዴት ነሽ? ደህና ነሽ? እንኳን አደረሰሽ። እግዚአብሔር ይመስገን። አመሰግናለሁ። ብዙ ጊዜ መቼም ፌስቡኩን ማመን አልተቻለም እና አንቺ ደግሞ በጣም ወዳጆች አሉሽ፣ በጣም አፍቃሪዎች አሉሽ እና አንዳንዴ በቃ የሚባለውን ሁሉ መቀበል ወዲያው እየከበዳቸው እባክህ ሰይፉ ተባልኩኝ እና መጀመሪያ ባሳለፍነው ሳምንት ያየነው ፎቶ እውነት ነው ወይንስ ቲያትር ነው? እውነት ነው። ዋው እንኳን ደስ አለሽ። በጣም ደስ ይላል። ትጋራለች። ኢትዮጵያነት እንግዲህ አንዱ መገለጫ እንግዲህ አንድን ሀገር ባህል ሴት ስናነሳ መንዘረዝራቸው ብዙ ነገሮች አሉ። ቋንቋ፣ አኗኗር ዘዬ፣ አለባበስ ደግሞ አንዱና ዋነኛውም ጭምር ነው እና ኢትዮጵያዊነታችንን ስናነሳ የባህል ልብሶቻችንን ለጥነ ልናነሳ አንችልም። ስለዚህ እኛ መገለጫዎች የሆኑ ባህሎቻችንን በተገኘሁበት ቦታና መድረኮች ላይ ሁሉ ያንን እንዲወክል አደርጋለሁ ማለት ነው። አንድም ያደምቁናል ለእኛም፣ ሁለት ለዲዛይነሮቻችንንም ደግሞ በዚህ ደረጃ በመድረክ ላይ ፕሮሞት የምናደርግበት እንዲሰሩ ደግሞ የስራ እድልም እንዲፈጠር ማስቻል ነው። ሌላውም ደግሞ ሌላው ዓለምን ማስተዋወቅ ነው። ኢትዮጵያዊነት እንግዲህ በመኖርም ጭምር የሚገለጽ ነው፣ በስራም ጭምር የሚገለጽ ነው። ድንቅ ሀገር ናት ያለችን፣ አንድ ሀገር ናት ያለችን፣ ብዙ ዋጋ የተከፈለባት አባቶች በአጥንት በደማቸው ደማቅ ታሪክ የጻፉባት እና በዚህ ትውልድ ደግሞ ይህንን ታሪክ ብንችል አድምቀን ብንጽፍ አለዛ ዋና ደበዝዘው የትውልዱን እንባ አባሾች እንጂ እንባ አፍሳሾች አንሆን፣ ልብ ጠጋኞች እንጂ ልብ ሰባሪዎች እንዳንሆን ተጠንቅቀን የተሰጠንን አደራ በታሪክ በጊዜ በትውልድ የተሰጠንን ነገር በአግባቡ ተጠቅመንና ኖረን ማለፍ ከዚህ ትውልድም የሚጠየቅ ነገር ነው ብዬ አስባለሁ። ፍቅር የሆነ ሕዝብ ነው። የእውነት መልካም ቅን ሕዝብ ነው። እንዳይበረዝ ይሄ እሴታችን፣ ይሄ ባህላችን፣ ይሄ ማንነታችንም ጭምር ልንይዘውም ልንኮተኩተው ልናሳድገውም ይገባል። የመወደዷ መነሻ ሙያዋ ኪነ ጥበብ ላይ ምናወራቅሽ ጠፋ አልሽኮ ብለናታል። መሲ ለዚህ መልስ አላት። ከልጅነት ጀምሮ የኖርኩበት ሙያዬ ነው። በጣም መወደው ነው። እንግዲህ ይህን ስምም ሙያው የሰጠኝ ከሙያው ያገኘሁትም ስም ነው። በተለያዩ ምክንያቶች ነው ከሙያው ትንሽ የራኩ የመሰለው። አንድም በዚህኛው አገልግሎት በጣም መሳቤ አንደኛው ነገር ነው። ሁለተኛው ነገር የሚመጡ ስክሪፕቶች ላይ የማነሳቸው የራሴ ጥያቄዎች አሉ። በኃላፊነት ጭምርም ነው የምንሰራው። የመጣውን ስክሪፕት ሁሉ ስራ ስለሆነ አሰሪ ትውልድ ያየዋል። ትውልድ የሚቀረጽበት ለትውልድ ለታሪክ የሚቀመጥም ጭምር ነው እና ያም ኃላፊነት ስላለብኝ ጭምር እሱ ማን ጥያቄ አለ። ሁለተኛ ሁልጊዜም ሴቶች ፖርትሬ የሚደረጉበት መንገድ በራሱ ጥያቄ ምልክት የሚያጭር ነው። ለእኔ ሴት እንዲህ የምትሳለው ደካማ ተደርጋ ሁሌም እንደ ሸቀጥ ይቅርታ ለቃሌ እንድትቀርብ ተደርጋ የሚሳልበትን ነገርም የምስማማበት አይደለም። በግሌ ብዙ ጀግና ጠንካራ ሴቶች እኮ አሉ፣ ብዙ ሊነገርላቸው የሚገባ ሴትነት ውስጥ ብዙ ብልሃት አለ፣ ብዙ አቅም አለ፣ ብዙ ጉልበት አለ። ሀገርን ያቆመች በብልሃት በጥበብ የሰራች ሴትም ናት እና ለምን እሱ ነገሩ እንዲወጣ የማይፈለገው የሚል ከብዙ ጸሐፊዎች ጋር ውይይት እናደርጋለን እና የሚሳልበትም አሳሳል የሴቶች ገጸ ባህሪ አሳሳል ላይ የራሴ ነገሮችም ተደምረው በሱ ምክንያት ነው። ሌሎች ተግዳሮቶች አሉ። በእርግጥ በሌላ መርሃ ግብር ማነሳው ሌሎች ተግዳሮቶችም አሉት፣ እንዲሁ በቀላሉ ማናልፋቸው ነገሮች ማለት ነው። ግን አጠቃላይ መስራት ባለብን ደረጃ እንዳንሮጥ ግን ብዙ ማነቆ ሆኖ ያነቁን አንዳንድ ነገሮች አሉ። ሙያው ባለቤት አልባ የመሆን ፕሮፌሽናል መሰራት የሚገባቸው ነገሮች መስመር አልፈው ሲጣሱ የምታይበት ጊዜ አለ። ደስ ይላል። ብዙ አዲስ ደሳስ የሚሉ ብዙም ጉልበት ያላቸው ሰዎች እየመጡ ይህም ማየት እጅግ በጣም የሚያስደስት ነገር ነው። የዛን ያክል ደግሞ ባለሙያው ከተደበቀበት እንዲወጣ ለሁሉም አመቺ መድረኮች እንዲሆኑ ደግሞ በሙያ የታገዘ ስራ ቢሰራ ፊልማችንም እድገትም ከፍ እናደርገዋለን። ባለሙያውም ደግሞ እንደሚፈልገው እንደሚወደው በስራው ገበታ ላይ መገኘት ይችላል ማለት ነው።
قل لجيزيو يا مسألة advertising جميلة ماستر كارد جت كافي شيء بس نوعهم يسروا له. تقدر جينجي دانجي بيجي باركنا بيجي نايت كلو كمان نبي في كورن تك بق أشرونك أمي سين سجل باي بق أشر تلاك شنعي تلاك جي تين تين go to hell كنا تلاك نات جدار تجيب تشارج أنت اللي في تروت على ما مين اللي في تسب لسوا تروت على ليش؟ إذا لا تكون ولا جدك كيالوك ولا تشين بيجي ولا تشين يبكي. بالبيتي ولدا اسكت ترز درس أم مستاندي ما بيت كراي على تمرم بيتون من دبالك يوكوت. من الكنتر؟ ترشالو. ترو. ودمي ملكة هجاي دي من الكنتر؟ ترو. أنا تعيال. ዛሬ በጸደቀው የመንግስት ሰራተኞች ደሞዝ ማሻሻያ መሰረት ሁሉም የመንግስት ሰራተኛ የደሞዙን እጥፍ እንደሚያገኝ ተገልጧል። ይህም የደሞዝ ማሻሻያ ህግ ከሁለት ወራት በኋላ በተግባር ላይ እንደሚውል ተገልጧል። አው ማማ መንግስት ምርት ቤት ነው ማስተምረው። አቤት የኔ ጌታ ተመስገን። አንደኛው በር ሲዘጋ ሌላውን እንድትከፍታ አላክ ተመስገን። ጉዴ አንተ ለተከራዮች እየጨመርላቸው እኔ እነሱ ያጨመራለሁ። ቀናለም በይ ቀናለም ቀናለም ከቅርብ አመታት ወዲህ እሰይ ይበል ይበርታ የሚያስብል የሚያኮራ ለህዝብ አለኝታ የሚሆን ራብ ያለው በጎ ተግባራትን የሚከውኑ አርቲስቶችን አንድ ሁለት ብለን መጥራት የምንችልበት ጊዜ ላይ ደርሰናል። ከነዚህ መካከል አንዷ የሆነችው በነገቱልድ በሀገር አቀኝ ህፃናት ላይ ትልቅ ስራ እየሰራች የምትገኘው አርቲስት መሰረት መብራቴ ሰሞኑን ዞር ብላ ያሰባሰበችውን ጠርቀምቀም ያለ ገንዘብ ለልብ ህሙማን ህፃናት መርጃ ማዕከል አስረክባለች። ቀናለም በይ ቀናለም ቀናለም ባደረ ሰጣችሁኝን ገንዘብ ባደረ አስረክብ ያለው ቀናለም በይ ቀናለም ቀናለም ቀን ቢያሳያት ብትረዳ ጊዜ ነገር መታመኑ ለታ ነው ትልቅም ሸክም ነው። ይሄንን ማድረግ ሰው ገንዘቡን አይደለም ሐሳቡን ለሚያካፍለው ሰው እምነት ይፈልጋልና ይሄንን እምነት ሰጣችሁ በትክክልም ገንዘባችን ላሰብነው አላማውላል ብላችሁ አምናችሁ ያደረጋችሁ ወገኖቼ በእምነት ማድረስ ብቻ ሳይሆን የላካችሁት ገንዘብ ስራ ላይ ሆኖ የተሰበሩ ልቦች ተጠግነው ለምስጋና ደግሞ ፊታችሁ መንቆምበት ቀን በጣም ቅርብ እንደሚሆን አምናለሁ። እግዚአብሔርም ይረዳናል። እንተባበር ኢትዮጵያን እንተጋገዝ በህብረት በፍቅር በቅንነት አንድ ላይ ስንቆም ብዙ ታሪኮችን መለወጥ እንችላለን። ምናቀው ታሪክ ነው በተጨባጭም በተግባርም ደግሞ በዚህ ጉዞ ያረጋግጥኩት ያየሁት ነገር ነውና ተጋገዝ። ይሄን ማከል ከችግር እናውጣው ያሉ መሰናክሎችን መቅረፍ በሚንችልበት ነገር ሁሉ ድምጽ ሆነን ተረባርበን ህፃናቱን ሰቆቃን ቀንስ የተሰበሩ ልቦችን እንጠግን የሚል መልእክት ያለኝ። እግዚአብሔር አምላክ ኢትዮጵያን ይባርክ። አርቲስት መሰረት መብራቴ ዝናሽን ለበጎ ነገር በመዋለሽ ኮርተንብሻል። የተሰበሩ ልቦችን ለመጠገን ደክመሻልና ክብር ይገባሻል።